ሰላም ውድና የተከበራችሁ የጉዞ ሀበሻ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? እኔ ጉዞ ሀበሻ ነኝ። አብረን እንጓዛለን። ዛሬ የምወስዳችሁ ቦታ በኮምቦልቻ ሰናይት መናፈሻ የምንለው ማለት ነው። ሰናይት መናፈሻ እንግዲህ ከኮምቦልቻ ከተማ ከፒያሳ ወይም ከመናኸሪያ ትራንስፖርት ይዘው የተባበሩት ማደያ ድረስ ከተጓዙ በኋላ ወደ ግራ በመታጠፍ ወደ ውስጥ 500 ሜትር ገባ ብሎ የሚያገኙት ውብ መናፈሻ ነው። ወደ መናፈሻው ገብተን የመዝናኛ አይነቶቹና መናፈሻው ምን እንደሚመስል አብረን የምንቃኝ ይሆናል። አሁንም ጉዟችሁ ከኔ ጋር ይሁን፣ ተከተሉኝ። ውድ ተመልካቾቼ አሁን ከትኬት ቢሮ ወጥቼ እና ጠቅለል ያለ መረጃዎች ስለ ሰናይት መናፈሻ መረጃዎችን ወይም ከአስጎብኚው ወይም ከትኬት ቆራጡ የተወሰኑ መረጃዎችን በመስማት አሁን ቀጥታ ወደ መዝናኛው ቦታው እየገባሁ እገኛለሁ ማለት ነው። ውድ ተመልካቾቼ እንግዲህ ይህ የምታዩት መናፈሻ በመሀል ኮምቦልቻ ከተማ ላይ የሚገኝ ብቸኛው ወይም ቀዳሚው የኮምቦልቻ አካባቢ መናፈሻ ሲሆን ይህ መናፈሻ እንደምታዩት እንግዲህ እጅግ በጣም ውብ የሆነ መናፈሻ ነው ማለት ነው። በአንዲት ግለሰብ ሰናይት በተባለች ግለሰብ ተጀምሮ እንግዲህ ዛሬ ደረጃ መድረስ የቻለ ውብና ማራኪ ቦታ ነው ማለት ነው። ይህ ቦታ እንግዲህ ለተለያዩ ሰርጎች፣ ለተለያዩ ምርቃቶች፣ ፕሮግራሞች፣ ድግሶች፣ ለጥናትና ምርምር ለተለያዩ ተቋማቶችና ድርጅቶች የጥናትና ምርምር ቦታ እንዲሁም በተለይ ለእጽዋት ሳይንስ እንዲሁም ደግሞ ችግኝ ለሚያለሙ ወደ ተለያዩ ሀገራችን አካባቢ የችግኝ ማዕከል በመሆን እያገለገለ ይገኛል ማለት ነው። እዚህ ቦታ ላይ እንግዲህ የተለያዩ ጓደኛሞች በግሩፕም በመሆን ወደዚህ ቦታ ላይ በመጣት ጊዜያቸውን ያሳልፋሉ። የዩኒቨርሲቲ ተማሪዎች፣ የኮሌጅ ተማሪዎች፣ የሁለተኛ ደረጃ ተማሪዎች እንደዚሁ ወደዚህ ቦታ በመምጣት ለጥናት ሊጠቀሙበት ይችላል። ቦታው ከቦርከና ዳር የሚገኝ በመሆኑ እጅግ በጣም የተለየ ግርማ ሞገስን ያላብሰዋል ማለት ነው። እዚህ ጋር የምታያቸው እንግዲህ የተለያዩ ውበቶች ያላቸው አበባዎች ናቸው። እዚህ ጋር የሚያሳያችሁ ደግሞ ለየት ያለ የቀርከሃ ዛፍ ነው ማለት ነው። እንግዲህ እዚህ ጋር የምታዩት የቀርከሃ ዛፍ ነው ማለት ነው። በሰናይት መናፈሻ ውስጥ እንግዲህ በርካታ የእጽዋት ተንከባካቢ ባለሙያዎች ይገኛሉ ማለት ነው። እንግዲህ እንደምታዩት የቀርከሃ ምርት ነው ማለት ነው። ቀርከሃ ዛፍ
ውድ ተመልካቾች እውነት ለመናገር ይህን የሚያክል የመዝናኛ ቦታ አዲስ አበባም በርካታ ቦታዎች ጎብኝቻለሁ። እኔ በአንድነትም በፍሬንድሺፕም በእንጦጦም በየትም የአዲስ አበባ እና በተለያዩ ሀገራችን አካባቢዎች ይህን የሚያክል መናፈሻ በምንም ተአምር ማግኘት አትችሉም ማለት ነው። እንግዲህ ይሄ ይለያል። ወደ ተመልካቾች ይሄ ደግሞ ለየት ያለው ለእጽዋት ብቻ የሚጠቀሙበት የራሱ የሆነ ቦታ ያለው ነው። እዚህ እንደምታዩቸው የተለያየ አይነት ችግኞች አሉ። እነዚህን ችግኞች ከዚህ ማዕከል መጥተው በመግዛት ወደ የተለያዩ ሀገራችን አካባቢ በመውሰድ በጓሯቸው እንዲሁም በተለያዩ ቦታዎች ላይ በመንገድ ዳር ሊተከሉ የሚችሉ የተለያየ ዝርያ ያላቸው የእጽዋት አይነቶች ናቸው እንደምታዩቸው ማለት ነው። ይሄ በጣም ለየት ያለ ቦታኒክ ጋርደን ወይም የእጽዋት ማዕከል የምንለው ነው።
እንግዲህ እንደምታዩት ነው ውድ ተመልካቾች፣ እንግዲህ ይህን የመሰለ መናፈሻ እኔ እጅግ በጣም ነው ይሄን በማየት ደስ ያለኝ ማለት ነው። እንግዲህ ይህን የመሰለ መዝናኛ በመፍጠር ጥረት ላደረጉ ግለሰቦችና ድርጅቶችን ከማመስገን በላይ ምንም ማለት አይቻልም።